በኢትዮጵያ አሁን ድረስ አንዳንድ አካባቢዎች ላይ ለሚታየው የጸጥታ መደፍረስ መንግስት ሀገርን ወደ ተሻለ ደረጃ ለማድረስ ያቀደውን ጉዞ ለማደናቀፍ ከጀምሩ በተንቀሳቀሱ አካላት የተወጠነ መሆኑን በብልጽግና ፓርቲ የፖለቲካና አቅም ግንባታ ዘርፍ ኃላፊ ዶክተር ሰማ ጥሩነህ ይናገራሉ። ጽግና ስልጣን በያዘ መንግስት ገና ወንበሩ ላይ ሳይረጋጋ በዚህም በዚያም ሰላም ግጭት ሁከትና ብጥብጥ በመፍጠር እንዳይረጋጋ በማድረግ መምራት የማይችል ነው ለማስባል ብዙ ሙከራ የተደረገበት የተለፋበት ፓርቲ ነው። ከዛ ጀምሮ በሁሉም አካባቢዎች ያልተሞከረ ነገር የለም። ነገር ግን በአንድ በኩል ብልጽግና ይሄን ለውጡን ለመቀልበስ የሚታትሩ ኃይሎች ጋር በመፋለም ህዝቡን ይዞ በሌላ በኩል ደግሞ ለውጡን ቀጣይ ሊያደርጉ የሚችሉ አዳዲስ ሐሳቦችን የተደራጁ ሐሳቦችን ይዞ የመጣ ፓርቲ ነው። ገዢው ፓርቲ ሀገር መምራት ከጀመረ አንስቶ ፈተናዎችን ለማለፍ ያደረጋቸው እንቅስቃሴዎች በተለይ ለረጅም ዓመታት የጸጥታ ችግር ያለባቸውን አካባቢዎች ወደ ሰላም እንዲገቡ ማድረግ መቻሉን አስታውሰው ለማሳያ የቤኒሻንጉል ጉሙዝ ክልልን ጠቅሰዋል። ሁለት ዓመት ከሶስት ዓመት በፊት የምታስታውሱት የመተከል ጉዳይ በጣም ጎልቶ የወጣ ለሀገር ብቻ ሳይሆን በዓለም ደረጃ ዜና እስከ መሆን የደረሰ ነው። በቀን አንዳንድ ጊዜ 10 ሰው 20 ሰው የሚሞትበት አካባቢ ነበረ። ይህን ሁኔታ ለመቀየር የክልሉ መንግስት ከአጎራባች የክልል መንግስት ከአማራ ክልልና ከኦሮሚያ ሀገር በመተባበር እንዲሁም የፌዴራል የጸጥታ ኃይሎች ባደረጉት ርብርብ እና በወሳኝነት የቤኒሻንጉል ህዝብ ራሱ ለሰላሙ ባደረገው ከፍተኛ ተነሳሽነትና ቁርጠኝነት እና ተጋድሎ አሁን ቤኒሻንጉል ክልል አስተማማኝ ሰላም ማድረግ ይችላል። አሁን ላይ በአብዛኛው ጸጥታ ችግር ይስተዋልባቸው የነበሩ አካባቢዎች ወደ መረጋጋት መምጣት እንዲችሉ እንደ መንግስት የተሰራው ስራ ውጤት አምጥቷል ያሉት ዶክተር ሰማ ጥሩነህ ታጥቀው የሚንቀሳቀሱ አካላት ያሉባቸውን አካባቢዎችን ጨምሮ ሰላምን ለማጽናት የተሰራው ስራ በተለይ በኦሮሚያ ክልል በወለጋ አራቱ ዞኖች ተጨባጭ ለውጥ መታየቱንም አንስተዋል። የወለጋ ህዝብ ከጫፍ እስከ ጫፍ በቃኝ፣ ይሄ ኃይል በወሳኝነት እየጎዳ ያለው ከማንም በላይ የኦሮሞን ህዝብ ነው። ሸኔ ለኦሮሞ እታገላለሁ እያለ በኦሮሞ ህዝብ ይነግድ እንጂ እየጎዳው ያለው የኦሮሞን ህዝብ ነው ቁጥር አንድ። ስለዚህ እየተጎዳ ያለው እኔ ከዚህ በኋላ የምታገሰው ነገር የለኝም ብሎ ከብልጽግና ጋር ቆሞ ከብልጽግና ጋር መሆኑንም ባለፉት እንዳያችሁት ክቡር ጠቅላይ ሚኒስትራችን በተገኙበት እና ሌሎች የክልሉ ከፍተኛ አመራሮችና ፌዴራል አመራሮች በተገኙበት ድጋፉን በከፍተኛ ስሜትና ሞራል አሳይቷል። ሌላኛው በአማራ ክልል ያለውን የጸጥታ ሁኔታ ያስታወሱ ሲሆን የክልሉ ህዝብ ሰላሙን ለመጠበቅ ጥረት እያደረገ ይገኛል፣ መንግስትም የክልሉን ሰላም ለማጽናት ይሰራል ብለዋል። አማራ ክልል አሁን ሁኔታውን በአግባቡ ተረድቶ እነዚህ ኃይሎች ራሱን እየዘረፉ የራሱን ህዝብ እያገቱ እያሰቃዩ መውጫ መግቢያ አሳጥተው ከሀገሪቱ ህዝቦች ጋር እንዲቆራረጥ ለማድረግ እያደረጉትን ሴራ ተረድቶ አሁን ህብረተሰቡ ከመንግስት ከመከላከያ ሰራዊትና ከየራሱን የሚሊሻና የፖሊስ ኃይል ጋር ተሰማርቶ የአካባቢውን ሰላም ለማረጋገጥ ከፍተኛ ርብርብ እያደረገ ነው። ውጤትም እየመጣ ነው። ይሄን የበለጠ አስተማማኝ ሰላም ለማድረግ ደግሞ መንግስት በቁርጠኝነት ይሰራል። እዚህ ላይ መንግስት ህግን ከማስከበር በተጨማሪ በሰላማዊ መንገድ የሰው ህይወት ሳይጠፋና ንብረት ሳይወድም አለመግባባቶች እንዲፈቱ ሲደረግ የነበረውን ጥረት ያስታወሱት የመንግስት ዋና ተጠሪ ሚኒስትር ተስፋዬ በልጅጌ አሁን ለሰላማዊ ድርድሮች በሩ ክፍት መሆኑንም ተናግረዋል። አጀንዳ አለን ብሎ መሳሪያ ይዞ ወደ ጫካ የገቡ የታጠቁ በትጥቅ እየታገሉ ያሉ ኃይሎች አሉ። ዞሮ ዞሮ አጀንዳ አለን ነው አይደል ምሉት? ይሄንን አጀንዳዎቻቸውን መሳሪያውን ብቻ አስቀምጠው መገዳደሉን ትተው ወደ ውይይት ጠረጴዛ ዙሪያ ወደ ጠረጴዛ ይዞ ይምጡ። አጀንዳዎቻቸው ሳያሸራርፉ ቁጭ ብለን መነጋገር ይቻላል። የዜጎች ወጥቶ መግባት አስተማማኝ እንዲሆንና ለሁሉም በእኩል የተመቸች ሀገር ለመገንባት መንግስት የጀመረውን ሰላምን የማጽናት እንቅስቃሴውን ይቀጥላል ያሉት በብልጽግና ፓርቲ የፖለቲካና አቅም ግንባታ ዘርፍ ኃላፊው የሰላም መንገድን የመረጠውን በሰላማዊ መንገድ፣ የኃይል ያለውን ደግሞ ህግን የማስከበር ስራውን መንግስት አጠናክሮ ይቀጥላል ብለዋል። እምቢ ያሉ በጉልበትና በኃይል ብቻ ስልጣን ለመቀየር ካልሆን በስተቀር ሙተን እንገኛለን የሚሉትን ደግሞ መንግስት ያለው አማራጭ ህግ የማስከበር ጉዳይ ነው። ይህን ደግሞ አስተማማኝ ስራ እየሰራ ነው። በቅርቡ በአጠቃላይ ሀገራችን ሁኔታ ሰላም ይሆናል ተብሎ ይታሰባል። በዚህ ፓርቲው መንግስትም በከፍተኛ ሁኔታ ርብርብ እያደረጉ ያለበት ሁኔታ ነው።